ሰላም ቅዱሳን እንዲናችሁ የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን። ዛሬም እንደገና በዚህ ማለዳ አምላካችንን ልናመሰግነው ልናከብረው እነሆ ደግሞ ከእርሱ የተዘጋጀልን በረከት ልንቀበል ኢየሱስ ክርስቶስ ጌታ ነው። አባቶይ በፊትህ እንድንሆን ስለረዳህን እናመሰግናለን። ታውቃላችሁ መጽሐፍ ቅዱስ ሲናገር በምስጋና ውስጥ ብዙ ድል አለ፣ በምስጋና ውስጥ ብዙ ከፍታ አለ፣ በምስጋና ውስጥ ብዙ ኃይል ይለቀቃል። ስለዚህ በዚህ ማለዳ ሁላችሁም በአንድ ልብ ሆናችሁ ይህንን ድምጽ የምትሰሙ ከኔ ጋር የእስራኤልን ቅዱስ እግዚአብሔር እያመሰገናችሁ ጸልዩ። በምስጋና ውስጥ ብዙ ድሎችን ትቀበላላችሁ። በምስጋና ውስጥ ብዙ ጥያቄዎቻችሁ ይመለሳሉ። በምስጋና ውስጥ የእግዚአብሔርን ኃይል በህይወታችሁ መለማመድ ትጀምራላችሁ። ዛሬ የምንጸልየው በመንፈስ ቅዱስ መሞላት በሚል ርዕስ ህይወታችንን ለአንዴና ለመጨረሻ ጊዜ የሚቀይረው የመንፈስ ቅዱስ ሙላት በእኛ ላይ እንዲሆን በዚህ ማለዳ አጥብቀን እንጸልያለን። እርሱን ከመጸለያችን በፊት ግን አስቀድመን እግዚአብሔርን እያመሰገንን ክብሩን ከፍ እያደረግን መጽሐፍ ቅዱስ ሲናገር ሃሌሉያ ታላቅ ነውና ስሙን አክብሩት፣ ታላቅ ነውና ስሙን አመስግኑት። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ሕያው አምላክ ነው። እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እጅግ ብዙ ስለሆነው ምሕረትህ እናመሰግንሃለን። ዛሬ በዚህ ማለዳ እኔና ወንድ ሴት ልጆች በፊት አንተን እንድናመሰግን እድልን ስለሰጠህን ስለተደረገልን መልካም ነገር ስለሆነልን ነገር እግዚአብሔር አባት ሆይ ስምህን እንድንባርክ ከፍ እንድናደርግህ አንደበቶቻችንን ስለከፈትክ እድልን ስለሰጠህን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ ተመስገን። መጽሐፍ ሲናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል። ሃሌሉያ። ታውቃላችሁ ያልጠፋችሁት ከእግዚአብሔር ምሕረት የተነሳ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ቸር ነውና ምሕረቱ ለዘለዓለም ነውና ተብሎ እንደተጻፈ ስላልበደልን አይደለም፣ ኃጢአት ስላልሰራን አይደለም፣ በድካም ስላልተመላለስን አይደለም። የእግዚአብሔር ምሕረት ስለማያልቅ፣ የእግዚአብሔር ቸርነት ስለማያልቅ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር አባት ሆይ በእኛ ህይወት ላይ ስላበዛኸው ምሕረት እናመሰግንሃለን። በእኛ ህይወት ላይ ስላበዛኸው ቸርነት እናመሰግንሃለን። ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ምስጋናን የሚሰዋ እርሱ ያከብረኛል እንዳልክ አባታችንና አምላካችን ሆይ በዚህ ማለዳ በልጅ በኢየሱስ ክርስቶስ ስም በምስጋና ወደፊትህ እንቀርባለን። ጠላቶቻችንን ድል እንነሳለን። በምስጋና ወደፊትህ እንቀርባለን። ጥያቄዎቻችን ሁሉ ይመለሳሉ። አንተ ስለሚገባ አምላክ ስለሆንክ እናመሰግናለን። አባታችን እግዚአብሔር ሆይ ስምህ ይባረክ። አመስግኑት ጌታን። አመስግኑት። ስለ ህይወታችሁ አመስግኑት። ስለ ትዳራችሁ አመስግኑት። ስለ ቢዝነሳችሁ አመስግኑት። ስለ አገልግሎታችሁ፣ ስለ እህት፣ ስለ ወንድም፣ ስለ እናት፣ ስለ አባቶቻችሁ በህይወታችሁ ሁሉ ላይ የእግዚአብሔር መልካምነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ ጠላቶቻችሁን እየበተነ ከብዙ ፍላጻዎች እያስመለጠ በቀን ከሚላክ በሌሊት ከሚላክ የጠላት እቅድ፣ የጠላት ሐሳብ፣ የጠላት ፍላጻ እያስመለጠ እኛ እንኳን ከማናውቃቸው እጅግ በእኛ ላይ በየቀኑ ከሚደረጉ የክፉ እቅዶችና ሐሳቦች እየጠበቀን እየሸፈነን እያስመለጠን ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። እናመሰግንሃለን ጌታ ሆይ ከብዙ የጠላት እቅድ ስላስመለጥከን፣ ከብዙ የክፉ ፍላጻ ስላስመለጥከን፣ በምህረትህ ስለረዳህን፣ በቸርነትህ ስለረዳህን፣ በይቅርታ ስላገዝከን፣ አቅም ስለሆንከን፣ ጉልበት ስለሆንከን፣ ሞገስ ስለሆንከን፣ ኃይል ስለሆንከን እናመሰግንሃለን። ብርታት ስለሆንከን ስምህ ይባረክ። ያልጠፋ ነው ከእግዚአብሔር ቸርነት የተነሳ ነው።
እንጂማ ብዙ ሊያጠፉን የሚፈልጉ፣ ብዙ ውድቀታችንን የሚፈልጉ፣ ብዙ ሽንፈታችንን የሚፈልጉ፣ ብዙ የእኛን ግራ መጋባት ወዴት እንደምንሄድ እንዳናውቅ ተስፋ ቆርጠን ተንከራተን ቁጭ እንድንል የሚጠብቁ ብዙ ጠላቶች እያሉ ነገር ግን ምህረትህ ስለበዛ፣ ነገር ግን ቸርነትህ ስለበዛ፣ ነገር ግን ጥበቃ ስለበዛ እግዚአብሔር አምላክና አባት ሆይ ድልን ስላደረክልን እናመሰግንሃለን። ድልን ስላደረክልን እናመሰግንሃለን። ከፍታን ስለሰጠህን እናመሰግንሃለን። ሞገስን ስለሰጠህን እናመሰግንሃለን። ሃሌሉያ። አመስግኑት ይህን ጌታ አመስግኑት። በትዳራችሁ ስለሆነው ቸርነት፣ በቤተሰባችሁ ስለሆነው ቸርነት፣ በህይወታችሁ ስለሆነው ቸርነት፣ ስለ ጤንነታችሁ እግዚአብሔርን አመስግኑት። ስለተሰጣችሁ የእግዚአብሔር ጸጋ፣ በእናንተ ስለሚሰራው የእግዚአብሔር ጸጋ፣ በእናንተ ብዙዎችን ስለሚለውጠው ስለሚቀይረው፣ ለብዙዎች ተስፋና እረፍት ስለሚሆነው የእግዚአብሔር ጸጋ አመስግኑት። ጌታ ሆይ አመሰግንሃለሁ። ከእኔ የሆነ አንዳች ነገር የለም። ከእኔ የሆነ አንዳች ነገር የለም። ሁሉ ከአንተ ነው። ሁሉ ከአንተ ነው። ስምህ ይባረክ። እናመሰግንሃለን። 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 ሃሌሉያ። ተመስገን፣ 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 ተመስገን። አምላክ ስለሆን ስለሚገባ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ። ንጉሥ ስለሆን ስለሚገባ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ። አምላኬ ይገባሃል ክብር፣ አምላኬ ይገባሃል ኢየሱስ፣ ኢየሱስ ይገባሃል ክብር፣ ኢየሱስ ይገባሃል። አምላኬ አምላኬ ይገባሃል ክብር፣ አምላኬ ይገባሃል ኢየሱስ፣ ኢየሱስ። አመስግኑት ይህን ቅዱስ አምላክ፣ አመስግኑት ይህን ቸር አባት፣ ቸር አባት፣ ቸር አባት፣ ቸር አባት። ስምህ ይባረክ የኔ ጌታ። እንዳንተ ያለ ማን ነው? እንዳንተ ያለ ማን ነው? እንዳንተ ያለ ረዳት፣ እንዳንተ ያለ ደጋፊ፣ እንዳንተ ያለ አጽናኝ። ሃሌሉያ። ጌታ ኢየሱስ ሲናገር እንደዚህ አለ፣ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም፣ እኔ ብሄድ ግን አጽናኙን እልክላችኋለሁ። ሃሌሉያ። እግዚአብሔር ሆይ እንዲያጽናናን መንፈስ ቅዱስን የሰጠህን አባት ሆይ ስምህ ይባረክ። ወደ እውነት ሁሉ እንዲመራን እንዲያስተምረን መንፈስ ቅዱስን የሰጠህን፣ ጸጋን የሰጠህን፣ ጥበብን የሰጠህን፣ ኃይልን የሰጠህን፣ በነገር ሁሉ ማስተዋልን የሰጠህን እግዚአብሔር አምላካችንና አባታችን ሆይ ስምህ ይባረክ፣ ስምህ ይባረክ። እንዳንተ ረዳት ማን ነው? እንዳንተ አጋዥ ማን ነው? እንዳንተ ደጋፊ ማን ነው? እንዳንተ የሚያቆም ማን ነው? እንዳንተ የሚረዳ ማን ነው? እንዳንተ የሚደግፍ ማን ነው? እንዳንተ የሚያጽናና ማን ነው? ስምህ ይባረክ፣ ስምህ ይባረክ። ስለረዳህን፣ ስላጽናናህን፣ ስለደገፍከን፣ አቅም ጉልበት ስለሆንከን፣ ብርታት ስለሆንከን፣ መንገዳችንን ስላቀናህ ጌታ ሆይ እናመሰግንሃለን። ድምፅ ከኛ ህይወት ስላራቀ፣ ሁል ጊዜ ስለምትናገረን፣ ሁል ጊዜ ድምፅህን ስለምታሰማን አምላካችንና አባታችን ሆይ ስም ይባረክ። አምላካችንና አባታችን ሆይ ስም ይባረክ። ስለ ብዙ ጥበቃ አመሰገን፣ ስለ ብዙ ቸርነት አመሰገን። ጌታ ሆይ በፊት ደስ የሚያሰኝ ቅዱስና ሕያው የሆነን መስዋዕት እናቀርባለን። በምስጋና ወደፊት እንመጣለን። በእልልታ በክብር በውዳሴ ወደፊት እንመጣለን። አምላካችን ይገባሃል፣ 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 ይገባሃል። ክብር ይገባሃል፣ ውዳሴ ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። አምላኬ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ቅዱስ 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 እግዚአብሔር ሃሌሉያ። የረዳን ይመስገን፣ ያገዘን ይመስገን፣ የደገፈን ይመስገን፣ የብርታት የሆነን ይመስገን፣ አቅም የሆነን ስም ይመስገን፣ የባረከን ይመስገን። ሃሌሉያ። የባረከን ይመስገን፣ የጤነኛ ያደረገን ይመስገን፣ የፈወሰን ያዳነን የተቤዠን
ሃሌሉያ። ነፃ ያወጣን መርገማችን የሰበረ እስራታችን የሰበረ አምላክ ይመስገን፣ አምላክ ይመስገን። ቸርነቱን ያደረገልን፣ ምሕረቱን ያበዛልን፣ ጥበቃውን ያደረገልን አምላክ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። የጌታችን የኢየሱስ ክርስቶስ የአምላክና አባት የተመሰገነ ይሁን። ይህን ጸሎት አብራችሁ ከኔ ጋር የጸለያችሁ እርግጠኛ ነኝ መንፈሳችሁ ውስጥ ኃይልና ጸጋ እንደገባ በምስጋና ውስጥ ድልና በረከታችሁን ደግሞ ትቀበላላችሁ። እግዚአብሔር አምላካችን የተባረከ ይሁን። አሜን።